የኢትዮጵያ የሚኒስትሮች ምክር ቤት ባለፈው ማክሰኞ ኦሮሚያ በአዲስ አበባ ላይ ያላትን ልዩ ጥቅም ያስከብራል ያለውን አዋጅ አርቅቆ ለሕዝብ ተወካዮች ምክር ቤት መርቶታል። ይህ ረቂቅ አዋጅ በማህበራዊ መገናኛ ዘዴዎችም ሆነ በሌሎች የውይይት መድረኮች ከፍተኛ የመወያያ ርዕስ ሆነዋል። የአዋጁ ደጋፊዎች ሆነ ተቺዎች በረቂቁ ላይ የተለያዩ አስተያየቶች እየሰነዘሩ ይገኛሉ። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዶክተር ነገሪ ሌንጮ ረቂቅ አዋጁ በታሪክ አጋጣሚ የተከሰቱ የታሪክ መዛባትን እያነሳን ወደኋላ የምናስብበት ሳይሆን ወደፊት በጋራ ተጠቃሚነት ላይ ትኩረት እንድናደርግ የሚያግዝ ነው ካሉ በኋላ ልዩ ምክንያት ኖሮ ሳይሆን ህገ መንግስታዊ ድንጋጌ መሆኑ ነው ብሎ መናገራቸውን ዘገባዎች ይጠቁማሉ። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ አዲሱ አረጋ ይህ አዋጅ ትልቅ ስኬት ነው ሲሉ በፌስቡክ ድረገጻቸው ላይ አስፍረው ከኦሮሞ ህዝብ ጋር ውይይት ከተደረገ በኋላ እንደሚጸድቅም አስታውቋል። ተቺዎች ግን ይህ አዋጅ በይዘቱም ሆነ በዓላማው የኦሮሚያን ልዩ ጥቅም በሚያስከብር ሁኔታ አልተረቀቀም ሲሉ ይከራከራሉ። በአሜሪካ መቀመጫውን ያደረገው የኦሮሚያ ጥናት ማህበር ባለፈው አርብ ባወጣው መግለጫ ረቂቅ አዋጁ የኦሮሞን ህዝብ ፍላጎት እንደማያሟላና ልዩ ጥቅሙም በህገ መንግስቱ ውስጥ በተደነገገው መሰረት አልተተረጎመም ሲሉም ረቂቅ አዋጁን ተችተዋል። የህግ ባለሙያው አቶ ተማም አባቡልጉም ስለ አዋጁ ለዶይቼ ቬለ አስተያየታቸውን ሰጥተዋል። አሁን ያለው ችግር የህግ የአፈጻጸም ችግር አይደለም፣ የህገ መንግስቱ ችግር ነው። ህገ መንግስቱ ከፍተኛ ችግር ነው ያለበት። የማን እንደሆነ እንኳን የማይታወቅ ህገ መንግስት ነው ያለው በኢትዮጵያ ውስጥ በአሁኑ ጊዜ እና ለምን አላማ እንደቆመ ለምሳሌ በመግቢያው ላይ በህግ የበላይነት የፖለቲካ ማህበረሰብ ፈጠራን አካሄዳለሁ ነው የሚለው። ያን ሊያካሄድ የሚችልበት ደግሞ ምንም አይነት ነባራዊ ሁኔታ በኢትዮጵያ ላይ በሀያ ምናምን አመት አልተፈጠረም እና መብት ሊያስከብር የሚችል አይደለም። አሁን የተዋቀረው ስርዓት የማንንም መብት የማስከበር አቅም የለውም። ህገ መንግስቱም የማንንም መብት ለማስከበር የወጣ አይደለም። ዝርዝሩ ስንመለከት እንደ ህግ ባለሙያና የኦሮሞ መብትም በዚህ ሁኔታ ይከበራል ብዬ መጠበቅ የኦሮሞን ህዝብ የግንዛቤ ደረጃ የሚፈታተን ነው መናቅም ነው የሚመስለኝ እና ምንም ነገር ባይጠበቅ ነው የሚሻለው ብዬ ነው የማስበው። ሊጠበቅ መብትም አይኖርም፣ ሊጠብ የሚል ነገርም አይኖርም። ይሄ ነው ያለኝ አመለካከት። ረቂቅ አዋጁን አስመልክቶ የዋትሳፕ እና የፌስቡክ ተከታታዮቻችን ሀሳብ ተቀብለን ነበር። በዋትሳፕ ላይ ስሙን ሳይጠቅስ የድምፅ አስተያየት የላክልን ግለሰብ አዋጁ ውይይት ያስፈልገዋል ይላሉ። የተሰጠውን መግለጫ አንብቤያለሁ። ነገር ግን የተለመደ አሰራር እየሆነ ያለው የኢትዮጵያ መንግስት እኔ ያውቅላቸዋለሁ ብቻ ከሚል አሰራር የተደረገ ነው የሚመስለኝ። ይህ አዋጅ ዞሮ ዞሮ የሚጠቅመው ህዝቡን እስከሆነ ድረስ በህዝቡ ውይይት ሊደረግበት ይገባል። ወደ ታች ወርዶ መወያየት ባይፈልግ እንኳን በኦሮሚያም በሀገር አቀፍም በአዲስ አበባም የህዝብ ተወካዮች ምክር ቤቶች አሉ። ጊዜ ሰጥተው እነዚህ ምክር ቤቶች ተወያዩበት ሲባል እኔ በግሌ አልሰማሁም። በስራ አስፈጻሚ ደረጃ የተደረገን ውይይት ህዝብ ተወያይቶበታል ብሎ ማቅረቡ ለእኔ አሳማኝም አይደለም። እንደው በደፈናው ስራ አስፈጻሚ ስለተወያየ ህዝብ ተወያየበት ብሎ ማቅረቡ ለእኔ ትክክለኛ አካሄድም አይመስለኝም። ችግራችንን ሊቀርፍልን ይችላል ብዬ አላምንም። ሌላ አስተያየት ሰጪ መንግስት ህዝብን ለማከፋፈልና የኦሮሞ ወጣቶች የትግል ስሜት ለማቀዝቀዝ የታቀደ ነው ይላሉ። እንደተለመደው የኢትዮጵያ መንግስት አንድን የህዝብ ተቃውሞ ለማቀዝቀዝ የተለያዩ ሲስተሞችን ይጠቀማል። ከዚህም አንጻር የህዝቡ በሁለት ተከፍሎ ትልቅ አከራካሪ የሆነ ነጥብ መፍጠር እንደነበረበት እና በዚህ ላይ የሚገኘው ጥቅም የኦሮሚያ ወጣቶች የተነሳሳዩ ትግል ስሜትን ማቀዝቀዝ። አቶ ኤባ ገዳ የሚል የፌስቡክ ስም የያዙ ግለሰብ አዋጁ መንግስት ህብረተሰቡ ያነሳው ህጋዊ ጥያቄ ማስተናገድ አለመቻሉ ማሳያ ነው ይላሉ። በዋትሳፕ ላይ ስማቸውን ያልጠቀሱ አስተያየት ሰጪ ይህ አዋጅ ኦሮሚያ በአዲስ አበባ ላይ ያላትን ልዩ ጥቅም ለመመለስ ፍጹም በቂ አይደለም የሚል መልእክት ልኮ